እንግዲህ መሬት ያለው ሁኔታ ትግራይ ውስጥ ምን ይመስላል የሚል አንድ አጠር ያለ ቪዲዮ እሱ አለ። እሱን አብረን ወደ በኋላ ያሳያችኋለሁ። ትግራይ በዚህ በጽሞና ሰዓት ውስጥ ትግራይ ምን ይመስላል፣ ትግራይ ላይ ያለው መሬት ላይ ያለው ሁኔታ ምን ይመስላል የሚል ቪኦኤ ትግርኛ አንድ አጭር ቪዲዮ ናት የእንትን ያደረጓትን፣ እሷን ወደ አማርኛ መልሼ ለእናንተ አሰማችኋለሁ። ከዛ በፊት ግን ሰሞኑን ህወሓት የኢትዮጵያ መከላከያ ሰራዊት ደግሞ የኢትዮጵያ መንግስት በተናጠል ተኩስ አቁም አድርጎ ከትግራይ አካባቢ መውጣቱ ሁላችን የምናውቅ ነው። ግን ይሄ ትዕቢተኛ ድርጅት ሁሌ እንደምንለው ህወሓት በሁለት ነገር ነው መኖር የሚችለው። ይሄ ሁሉ ሰው ያውቋል። ህወሓት በሁለት ነገር ነው በምድር ላይ ወይም ደግሞ ኢትዮጵያ ላይ መኖር የሚችለው በሁለት ነገር ነው። አንድ ስልጣን ላይ ሲቀመጥ የኢትዮጵያን ስልጣን፣ ፖለቲካውን፣ ኢኮኖሚውን ሁሉ ተቆጣጥሮ ሲኖር ነው ስልጣን ላይ አርፎ የሚቀመጠው፣ ወይም ደግሞ በጦርነት ውስጥ ነው። በዚህ በሁለቱ ነገር ውስጥ ነው የህወሓት ኑሮ የተመሰረተው፣ ወይ በጦርነት ውስጥ ወይም ደግሞ ስልጣን ላይ። አሁን ከስልጣን የለም፣ ከስልጣን ተባሯል። የሚያኖረው ጦርነት ነው። ጦርነት ከሌለ፣ ውጊያ ካልከፈተ ሰላም አያገኝም። በቃ የህወሓት መሪዎች ወይም ደግሞ እነዚህ በህይወት የቀሩ እነዚህ ትንሾች ከሞትና ከምን የተላረፉ መኖር የሚችሉት በውጊያ ውስጥ ነው። ህዝቡን ካላዋጉት፣ ህዝቡን በጦርነት እንደዚህ ካላንቀሳቀሱት መኖር አይችሉም። ምክንያቱም ጸጥታ ካለ፣ ሰላም ካለ ጥያቄ ይመጣል። ጥያቄ ይመጣል። ጥያቄ አሁን በደርግ ጊዜ እውነት ልንገራችሁ፣ በደርግ ጊዜ ወታደሮች የነበርነው የኢትዮጵያ ቀድሞ ሰራዊት እኔ በጣም ነበር የሚገርመኝ። ጦር ሜዳ እያለን እረፍት የለንም። ጦር ሜዳ እያለን ወታደሮች ወታደር እረፍት አያደርግም። ወይ ምሽግ ይቆፍራል፣ እንጨት ይሰብራል፣ ለድሃው ቤት ይሰራል፣ የሆነ ነገር ያደርጋል። በቃ ወታደር ቁጭ አይል። ይሄ የሶሻሊስቶች እንጂ የምዕራባውያን እንደሆነ አላውቅም፣ የሶሻሊስቶች መርህ ነው ይባላል። ወታደር ቁጭ ካለ አመፅ ወይም ደግሞ ሌላ ነገር ያስባል ስለሚባል በቃ ወታደር በፍጹም አይቀመጥም። ወይ ስፖርት ያሯርጡታል፣ ወይ በቃ ውጊያ ልምድ ያደርጋል። በቃ የተለያየ እንቅስቃሴ ሰራዊቱ ያደርጋል። በፍጹም ወታደር አይቀመጥም። ይሄ በእኛ ዘመን የነበረ ነው። አይደ የሆነ ወታደር አላውቅም፣ ደግሞ መሆንም አለበት። እንደ ወታደር ምን ይቀመጣል? በቃ መሰልጠን አለበት። ቶክስ መልሶ ማጥቃት፣ መከላከል፣ ይሄን እያደረገ ራሱ ማዘጋጀት አለበት። ግን የህወሓት ግን ምንድን ነው ካለ ጦርነት መኖር አይችልም። ህወሓት በሁለት ነገር ነው የሚኖረው፣ አንድ ስልጣን ላይ ስልጣን ተቆጣጥሮ ኢኮኖሚውን ገንዘቡን ተቆጣጥሮ መኖር ነው። በቃ ሰላም፣ በቃ ለሱ ሰላም ለህወሓት ስልጣን ላይ ሲኖር ነው። ይሄ ካልሆነም ደግሞ በጦርነት ውስጥ የትግራይ ህዝብን በጦርነቱ እየማገለ እያስጨረሰ አሁን ደግሞ በጣም ለአቅመ አዳም በጣም በሚያስደነግጥ የ11 የ12 ዓመት ህጻናቶችን ጠመንጃ አሸክሞ በእሳት ላይ እየማገደ ነው እየኖረ ያለው እና ይሄ የህወሓት እንትን ነው መኖሪያው ነው። እና ሰሞኑን በተለያየ አቅጣጫ ማለትም በዚህ በራያ አካባቢ ማጥቃት ሰንዝሮ እንደነበረ ሰምተናል። ይሄን ትንኮሳ ግን ይሄ አሁን ያደረገው ትንኮሳ ግን የመጨረሻ የህወሓትን በኔ እኔ እንግዲህ እንዲሁ ዝም ብዬ ሁኔታውን ሳየው ስመለከታቸው አሁን የተለያዩ ክልል ኃይሎች የተለያዩ ማለትም የሲዳማ በሉት፣ የኦሮሚያ በሉት፣ የአፋር በሉት የተለያዩ ክልሎች ልዩ ኃይላቸውን አፋር ወደ ጦር ሜዳ ግንባር ወይ ደግሞ ወደ ጦርነት ወዳለበት አካባቢ እየተጓጓዙ ነው። አሁን እነዚህ ሁሉ የሚጓጓዙት እነዚህ ሁሉ የሚንቀሳቀሱት እችን ትንኮሳ አሁን የሰሞኑ ትንኮሳ ለመመለስ ብቻ መሆን የለበትም፣ ደግሞ አይሆንም። የህወሓት የመጨረሻ ግብአት መሬት መፈጸም አለበት። በፍጹም በፍጹም በእግር በእግር ተከታትሎ አሁን የተዘጋጀው ሰራዊት አሁን በሁሉም አቅጣጫ ህወሓት ማብቃት አለበት። ህወሓት ይሄ ልማት እናደርጋለን ብልጽግና ይኖራል ኢትዮጵያ ውስጥ የማይታሰብ ሰላም የሚገኘው ህወሓት የሚባል ድርጅት ህወሓት የሚባል ጸረ ህዝብ ድርጅት ከዚህ ከኢትዮጵያ ፖለቲካ ከትግራይ ምድር ላይ ካልጠፋ በስተቀር ኢትዮጵያ መቼም ሰላም አታገኝም። ስደማ ትኖራለች፣ ስታዝን ትኖራለች፣ ልጆቿ ስትገብር ትኖራለች። የተከፈለ መስዋዕትነት ተከፍለው ህወሓት የህወሓት ጉዳይ ማክተም አለበት። የህወሓት ጉዳይ ማክተም አለበት። እንግዲህ ትናንትና እሱ ነፃ አወጣኋቸው የሚለው ብሔር ብሔረሰቦች እንደዚህ አድርገናችሁ እንደዚህ አድርገናችሁ እኛ ነፃ አወጣናችሁ። አንደኛ ነገር ብሔር ብሔረሰቦች ድሮም የነበሩ ከስንት ሺህ ዓመታት ወደፊትም የሚኖሩ ናቸው። ህወሓት አለም ጠፍጥፎ የሰራቸው እግዚአብሔር የፈጠራቸው በኢትዮጵያ ምድር የሚኖሩ ናቸው። ጭቆና ነበረ፣ የስራ ጭቆና ነበረ። ንጉሱ ነበሩ። በንጉሱ ጊዜ ደግሞ ወታደሩ እንቅስቃሴ አድርጎ ያን የፊውዳል ስርዓት ይህን ጭቆና ስርዓት ገርስሷል። ወታደሮች የነበሩ ደግሞ የአንድ ብሔር አልነበሩ። ከአማራ፣ ከኦሮሞ፣ ከትግራይ ከሁሉም ብሔር ውስጥ የነበሩ ሲዳማ፣ ከሁሉም ብሔር ውስጥ ከአፋር ነበሩ እዛ ወታደራዊ ስርዓት ውስጥ።
ያን ስርዓት ሃይስተት ነበር ስርዓት ገረሰሱ እነዛ ናቸው ፊደላዊ ስርዓት ጭቆና የነበረ ስርዓት ንጻ ያወጣን ብሎ ቋፋቸው ቢናገሩ ደርጎች ናቸው አንዷ በንጉሳን በሰለ የፈጸሙን ነገር እንኳ ባይደገፍም ፍጹም ነውር ቢሆን ጭቆናን ግን ፊደላዊ ስርዓት የገረሰሰው ማንንም ሳይሆን ደርግ ነው ፊደላዊ የገረሰሰው የገረሰሰበት መንገድ የወሰደው እርምጃ እንኳ ደም በደም ሆኖ ሰው ሁሉ ማለቁ ያሳዝናል በንጉሳን በሰለ የተፈጸመው ያ በጣም ጣባሳችን ነው ጥሩ ታሪክ አይደለም በተረፈ ግን ይሄ በትግራይ ነጻ አውጪ ስም ተደራጅቶ የመጣው ቲፒኤልኤፍ ግን ነጻ አውጣቸው ቢለው ብሄር ብሄረሰብ ነጻ ላውጣችሁ ነው አሁን ትግራይ ነጻ ላውጣ ትግራይ ድሮስ በማን ተታቀለች ደጋግሜ ተናግሬው ይሄን ነገር ያሁን ወጣቶች ካሉ ተቀር እስቲ ድሮ የነበራችሁ ሰዎች ታስታውሳላችሁ ከባህለ ስላሴ ጊዜ ይበሉ በደርግ ጊዜ ይበሉ የትኛው አማራ ነው ትግራይ መጥቶ ያስተዳደረ ትግራይ አሁን እንደ ስርዓት ነው የምታዩ እንጂ አማራ ገስቶ አማራ ብድሮ አማራ የሚባል ትግራይ ውስጥ መጥቶ አስተዳድሮ አያውቅም በእኛ እድሜ በኔ ዘመን ትግራይ ውስጥ የነበሩ ካድሬዎች ትግራይ የነበሩ ገዢዎች ትግራይ የነበሩ ፖሊሶች ትግራይ የነበሩ ሁሉ እዛው የትግራይ ሰዎች ናቸው የትግራይ ተወላጆች ናቸው ይሄ እውነት ነው በንጉሱ ጊዜ ሉራስ መንገሻ ሲዩም ነበሩ በደርግ ጊዜ ነሻለቃ ተፈራውን ተንሳይ ትግራይ ሰው ናቸው ነሙልጌት ሀጎስ ትግራይ ሰው ናቸው ከዛው ለበተካታ የመጡ ሁሉ ተጋሩ ናቸው የደርግ ተጣሪ ብቻ ነበር ስለዚህ መንገሻ ጓድ ስለዚህ መንገሻ የመሃል ሀገር ያሩስ ሰው ናቸው እሳቸው ነበሩ ብቻ እንግዲህ የመሃል ሀገር ሰው ቃ ቢባል በተረፈ ተጋሩ ካድሬ ሁሉ ትግራይ ነው ምን ሁሉ ወለላ ሳዳሪ አውራጃ ማሃዳሪ ሁሉ ተጋሩ አምሃራይ ከምዚህ ጋር አምሃራይ ዝባል ነው ሲአብ ትግራይ ማሃድሩ አይፈልጥም ትማሃደር ነበርካ በትግራይ አብጊዜ ደርጊ አብጊዜ ለስላሴ ከቀደም ጀምሩ ንትግራይ ዘምሐዳዝ ነበር አብናዝ አድመ ዝራና አዩ ትግራዋ አዩ ስርዓት ነው ይርሁማ ስርዓት ደወ ነው ግን ከምዚ አይነት ክፉ ስርዓት ከምን ሐዋ ስርዓት ግን በዘርን በቋንቋን በዓለትን በጉጅለን ሰብን ፈላሊ ከምዚ አይነት በጣም ይሐፍር አይኖይ አሁን ትልቁ ነገር እነዚህ ብሄር ብሄረሰቦች ነፃ ወጣችሁ ብሎ እንትን ያላችሁ ዛሬ ግን እነሱ ነፃ ላወጣቸው ዛሬ ግን እነሱ የትግራይ ህዝብ ነፃ ሊያወጡ የትግራይ ህዝብ ነፃ ሊያወጡ ከተዋል ይሄው አይቱ እንግዲህ አፋራ ኦሮሞ ምን ይቀራል ሁሉም እየገባ ነው እንግዲህ እነዚህ ሁሉ ብሄር ብሄረሰቦች ነግሯቸዋል አማራ ጣላታችሁ ነው አማራ እንዲ ብሎ ህዋት እንዲ ነው ብሎ ያማራ ህዝብ አሁን ታዲያ እነዚህ ሰዎች ይሄው አማራ ክልል ሲገቡ ያማራ ዘደረዳቸው አቀባበል ዌልካም እንኳን እንደመጣችሁ ሲዳሙ ልጆች እንኳን እንደመጣችሁ ኦሮሞዎች እንኳን እንደመጣችሁ ያለ ተቀበላችሁ በዚህ ላይ ልዩ ያህል ይባል ነገር ደግሞ ያው ያበቃል ተውላል ከእንግዲህ ምን እንደሚባል ተውላል የኢትዮጵያ ህዝባዊ ሰራዊት ምን ይባላል የኢትዮጵያ ህዝባዊ ሰራዊት እንዴ እንት ምን መዝሙር ነበር ድሮ ህዝባዊ ጦር ሳንጃ ወደረ ትግሉ ሰመረ ድል አበሰረ ኢትዮጵያ የአፍሪካ ጻኸይ ልጆችሽ ነን ለመብትሽ ታጋይ እንዴ ያነበርን ህዝባዊ ሰራዊት ሲተም የነበረ የቀድሞ ህዝባዊ ሰራዊት እና እነዚህ ህዝባዊ ሰራዊት ናቸው ከስዳማ ያመጡት የኢትዮጵያ ህዝባዊ ሰራዊት ናቸው ኮሮቦ የመጡት የኦሮሞ ብሔረሰብ ህዝባዊ ሰራዊት ሁሉ ያማራው ይሄ ጉዳይ ያማራ ጉዳይ አይደለም የኦሮሞ ጉዳይ አይደለም የኢትዮጵያ የህልውና ጉዳይ አይደለም ለኢትዮጵያ ህልውና ጉዳይ ደግሞ ትልቁ የህልውናችን አደጋ ከጠላቶቻችን ጋር አብሮ በውስጥም በውጭም ኢትዮጵያን ለማፍረስ ኢትዮጵያን ሲኦል ገብተን ብሏል ጌታቸው ረዳት ናግሯል በቃ ሲኦል ገብተን ቢሆን ብሏል እኛ አይደለም ከማንም ጋር ቢሆን ተባብረን ቲፒኤልኤፍን ማክተም አለበት የቲፒኤልኤፍ ጉዳይ ማብቃት አለበት የፈለገ ተጽኖ ቢመጣብን የፈለገ ማዕቀብ ቢመጣብን ኢሳያስ አፈወርቅ ሁለት ለመናገር ማዕቀብ ምን አደረገው 30 አመት እስቲ ንገሩ እኔ ጠቅላይ ሚኒስትር አብይ አህመድ እንደ ኢሳያስ ይሉ ያልኩ አይደለም በቀጣይም እንደዛ እንዲሆኑ ፍላጎትም የለኝም ግን እውነት ለመናገር አሁን 30 አመት እንደ ኤርትራ በማዕቀብ በቲፒኤልኤፍ መሪነት እኔ ሳስም ሻቢያም ጦር ያልኩ አይደለም በዚህ አጋጣሚ እያዝልኝ ግን በዚህ አጋጣሚ ግን ሻቢያ በዚህ ሰዓት ለኢትዮጵያ ስጋት አይደለም አሁን ለኢትዮጵያ ስጋት ሻቢያ አይደለም ለኢትዮጵያ ስጋት ቲፒኤልኤፍ ነው ቲፒኤልኤፍ መጥፋት ካለበት ከሁሉም ጋር ተባብረን እነሱ ሲኦል ብራል እኛ ሲኦል እንኳን አይደለም ሲኦል እናሱ እንደፈረዱበት እንደተመኙት ይግቡት እንጂ ሲኦል ገብተን እኛ እንታገላቸዋለን ኢትዮጵያውያኖች በቂዎች ነን ኢትዮጵያውያኖች በቂዎች ነን አው ማክተም አለበት የህወሓት ነገር ከዛ በኋላ እንነጋገራለን ቁጭ ብለን ከኢትዮጵያ መንግስት ጋር እዛ ትግራዋ የትም ቦታ ሰርቶ መኖር አይደለም ወልቃይት አጠገቡ አይደለም ራያ አጠገቡ ነቀምት በለው ባህር ዳር በለው አዲስ አበባ በለው ናዝሬት የትም ቦታ ሰርቶ የሚገባበት
አንድም አማራ ወደ ትግራይ ገብቶ አንዱ ትግራይ ኢትዮጵያን በየትኛው መረጃ ላይ አሁን ቆይ ለመስዋዕትነት የመጣለ ሲዳሞች ሲዳማው የሲዳማ ተወላጆች መስዋዕትነት ለመክፈል ዘምተዋል ኦሮሞዎች ዘምተዋል በቃ ኢትዮጵያኖች አሁን ወደ ሰሜን ጦር ግንባር ዘምተዋል አይደል የመጡ ነው በጣም ጥሩ ለምን ዘመቱት አግራቸው ስለሆነ ትግራይ መረታቸው ስለሆነ አግራቸው ነው ትግራይ የህወሓት ምድር አለች ትግራይ የሁሉም ኢትዮጵያዊ አገርናት የሁሉም ኢትዮጵያዊ አገርናት ስለዚህ መስዋዕትነት የሚከፈለው በወራ ጊዜ ብቻ ማን ነው የሚኖረው የትኛው ጉዳይ ለውጊያ እንደመጡት ሁሉ መኖርም ይችላሉ ማንኛውም ትግራዋይ በየትኛውም ቦታ በየትኛውም ኢትዮጵያ አካል ሄዶ ንብረት የማፍራት መብት አለው ግን ይሄንን እንዳይሆን በዚህ ሰዓት ትልቁ ችግር ግን ማን ነው ቲፒኤልኤፍ ቲፒኤልኤፍ አሁን ቲፒኤልኤፍን ነካክቶ መተው የለም እስከመጨረሻው የኢትዮጵያ መንግስት እስከመጨረሻው ድረስ ይሄንን ነገር መጓዝ አለበት መራመድ አለበት ወይንም ደግሞ ጦርነቱን ግን ማድረስ አለበት ሰምዑ ለሁን ተጋር ሐዋቲ ዘዋጽኩም ኢትዮጵያዊነት ይው እዚ ሶኢልካ እወ አፍተሚናት በደል በጽሒ እዚ ሁሉ ናይ ጸገምና ናይ ሽግርና ናይ እዚ ሁሉ መከራና መልዓሊ ግን ህወሓት እዩ ሶኢልና ናብካልን ጠመጥ ደጋግመ ይዝለኩም እቲ ቅንዲ ጸላኢና ኣፍዑፈና ዘሎ ህወሓት ተባለዩ እዛ ሁሉ ሰብ ሕጂ ኦሮሞ መጸዶ ሲዳሞ መጺዶ ዓፋር መጺዶ እንታይዶ መጺዶ ገለገለ ኣይ እዚ ለምጾም ዘሎ እንታይ እዩ ህወሓት ዝበሃል ጸላኢ ስለ ዘለዎ ስለ ዘስጎኦም ብሔር ብሔረሰቦች ትብሎም ሲ እቶም ብሔር ብሔረሰባት ነፃ ውፅናዮም ገለ ትብሎ ንሳቶም ኳ ሕጂ ስጋኣትና ህወሓት እዩ የኛ ብሔር ብሔረሰቦች ስጋት ቲፒኤልኤፍ ነው ቲፒኤልኤፍ ስለሆነ እንዘምታለን ምን ተብለን ህዝባዊ ሰራዊት ተብለን የኢትዮጵያ ህዝባዊ ሰራዊት ተብለን እንዘምታለን ብለው ተነቃንቋል እዚ እንታይ የርኤካ ማለት እዩ እዚ ካብዚ እንታይ ትምሃር ፀላእ ህወሓት ብዙሕ እዩ ፀላእ ትግራዋይ ትግራዋይ ንክፅላእ ዝገብር ትግራዋይ ብሕማቅ ዓይ ንክረአ ዝገብር ህወሓት እዩ እዚ ኩሉ ናይ ህወሓት ናይ 27 ዓመት ታሪክ እዩ ናይ ዝሓለፈ ኣብ ስልጣን ዘመኑ ከሎ ትግራዋይ ብኩሉ ንክፅላእ ትግራዋይ ብኩሉ ከምዚ ዓይነት ሓደጋ ኣብ ሓደጋ ንክወዶ ዝገብሩ ህዝቢ ትግራይ ህወሓት እዩ ካሊእ ማንም የለን እምዋ ካሊእ መን ናብ ካልኦቶም ይኹን እዩ ካብ ካልኦቶም ይኹን እዩ ሓቂ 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 ንዘራረብ ኣምሓሩ ፀላእቱን ኣይኮኑን ኣምሓሩ ፍርቂ ኣካልናዮ የሰውነታችን ግማሽ ኣካል ናቸው ኣማራዎች ምንም ሁለት ህዝቢ ኣንድ ህዝቢ ኣማራና ይሄ በፍፁም እንትን የሚባል ነገር የለን በብዙ ነገር የተሳሰረ የተጋመደ ህዝቢ ነው በብዙ ነገር በብዙ ይሄ ደግሞ ትላንትና 44 ዓመት ታሪክ አለ የሺዎች ዓመት ታሪክ የሺዎች ዓመት ታሪክ እና ይሄንን ነው መታየት ያለበት አሁን ብዙ በዚህ ጉዳይ ላይ እንትናልም እስቲ ቪዲዮዋን እንትልበላችሁ አሁን ትግራይ በዚህ ሰዓት ምን እንደምትመስል ትግራይ ውስጥ ያለው ሁኔታ ሰዎች ትግራይ ውስጥ የሚኖሩ ሰዎች ምን ይያሉ ነው መቀለ ላይ የቪኦኤ ጋዜጠኛ ተዛውሮ አጭር ቪዲዮ ትላንትና ነው ቀርጾ ነበርና ያቺን ለተረጎምላችሁ ወደ አማርኛ ወደድኩና እስቲ እንስማ እስቲ ጽሙና ተሯለ በዚህ በጽሙና ጊዜ ውስጥ ትግራይ ምንድነው የሆነች ያለችው ትግራይ ከህዋት ምንድነው ያተረፈችው የትግራይ ህዝብ ከህዋት ምንድነው ያተረፈው እንታዩ አትሪፉ ህዝብ ትግራይ ሲ እንታይ አትሪፉ ካብ ህዋት ተባለ ሽፍታ ጉጅለ እንታይ አትሪፉ እስከነ ያዛብይ ሐንሳ ንሁም ሐንሳ ተሰበይኒ ኦኬ እስቲ ይሄን ቪዲዮ እንስማ እሺ አጭር ናት አንድ አምስት ደቂቃ ናት ሲያዳምጡት ፕሮግራም ላይ ቻለ ምን የሚያወራው አማለ ይፋትራ በቀለ ውስጥ ሳተም ይመዘም ባንኪ አቲ እያም ካብላ አላይ ደብዳቤ ስለሌ መጸናስ ምንም ከነህ ይኸአልና ይተዛዝ ለይ መጸናይ አላ እንደገና ኔትወርክ ስለሌለ ከኦለ መብራት ጠፊያ ነራ ከዚህ አመት ያን ያንበይ ሰውየው ዘበኛ መስለኛል ባንክ ቤት ውስጥ የሚናገረው ነገር ምንድነው የሚለው እነሱ ይገባሉ ማለትም የባንክ ሰራተኞች ወደ ስራቸው እየገቡ ነው ግን ኔትወርክ የለም ኤሌክትሪክ የለም በጣም ተቸግሯል ግን ምንም የሚሰራ ስራ የለም ግን ቢሮ ውስጥ ይገባሉ ያስተናግዳ አምጣው መብራት ለሌለኝ ኔትወርክ ስለሌለስ ምንም እንገብረን ከሌ ይየውም ለሉና ኦኬ ምንም ማድረግ አንችልም መብራትም ስለሌለ ኔትወርክም ስለሌለ ምንም ረዳቸው አንችልም ይሉናል ይላል
ከጥራ በብዙ ሙሶች የዞራን ነገር ባልተኛው ያው እንግዲህ እዩት እንግዲህ መቀሌ ምታክል ከተማ ያቺ የተከበረች ከተማ ያ ሁሉ እንቅስቃሴ የነበረት እንግዲህ በሽፍታው ምክንያት ይወላችሁ አሁን የሚንቀሳቀሱ ሁለት ሶስት መኪኖች ናቸው በጣም ትንሽ መኪኖች ናቸው ጋቱም ለዳጅ የለም ምን የለም እስትናዳምጠው ያምስ ደቃናት እንከታተላት እስቲ አይታችሁ ታልቁጭ ብሎ ቁጭቁጭ ያለው በውሃላስቲክ ነዳጅ ነው ቤንዚን የሚሸጥ ነው በላስቲክ ልክ ዘይት እንደሚሸጥ ወይ እንደ ጉልት ወይ እንደ ቸርቻሮ የድንሽ ሽንኩርት መንገድ ላይ እንደሚቸረቸር አሁን ምክንያቱም የነዳጅ ማዳያዎች አይሰሩ ይሄ ሁሉ እንግዲህ ህዋሃት በፈጠረው ጦርነት ነው ይሄ ሁሉ ህዋሃት ባመጣው ጣጣ ነው ነዳጅ መንገድ ላይ እኔ ሲሸጥ በዘመኔ ሁሉ አይቻለቅ ነዳጅ በእንትን ላይ በውሃላስቲክ መንገድ ላይ እንትን ያለ ነው ምን ያው ሲንስማው ያው ነዳጅ የሞላ ነው ገዝቶ ማለት ነው ያው ቤንዚን ፍጥረት ስለዘለው ቤንዚን ያው ለሚሻጥ ቤንዚን መገደብ ጻትኛ ይሄ ወጣት ቤንዚን እጥረት አለ ቤንዚን የሚሸጥ ነው እንግዲህ ቤንዚን ቸርቻር ነው መንገድ ዳር ቁጭ ብሎ ወንበር ላይ ቁጭ ብሏል ከፊቱ ጀሪካኖች ይብሏል የቤንዚን መንገድ ዝግ ነው ቤንዚን እጥረት አለና ቤንዚን ነው የሚሸጠው ያለ ነው እስኪ አጺ ይሸጥ ለሁማት ማዲያት አጺ ያለ ነው ማዲያት አጺ ነው ሲና ሀብ ደገና እንገዘለና እንሐ ለ10 ተትሪፍና እንገዝ ሸጠለና ማዳያዎች ዝግ ናቸው እኛ መንገዛው ከመንገድ ነው አያችሁ ቤንዚን አሁን ትግራይ ውስጥ መቀሌ ውስጥ ምንድነው ኮንትሮባንድ ነው ማለት ነው በቃ ከየት እንደመጣ አይታወቅም መንገድ ላይ ከመንገድ ነው መንገዛው አለ ዲፖዎች ነዳጅ ማለት ነዳጅ ማዳያዎች ዝግ ናቸው ከመንገድ ነው መንገዛው እኔ ከአንድ ጀሪካን ላይ 10 ታርሽ አለ 10 ብር አትርፌ ነው ሸጠው ያለ ነው ሚተርሽ ለ1 ሊትር ማለት ያው ሲገባ ይሉ እንግዲህ ያው ለዛ በቃ ተሰሪህ ለ 250 ያ በቃ 50 የትትሪፍ ለንካት አያችሁት ነዳጅ ገዛ እንት ነው መሰለኝ ባጃጅ የሚባሉት ማተርፈው 50 ብር ነው ነዳጅ በ200 ብር ሞላሉ ያሳዝናል በእውነት ይሄ በጣም የሚያሳዝነው ይሄ የህዋሃት ፍሬ ይሄ የህዋሃት ፍሬ ነው ትግራይ ህዝብ ለዚህ መከራ ለእንደዚህ አንድ ነው ያደረገው ህዋሃት ነው ይያለ ያለው ምንድነው ሙሉ ቀን ሰራውላለሁ በ200 ብር ነዳጅ ገዝቼ እና 250 ሰራለሁ 200 ነዳጅ ይላል 50 ብር ነው ሙሉ ቀን ሙሉ እንግዲህ 50 ብር በኢትዮጵያ በዚህ ላይ እንግዲህ ምን እንዴት ምሮ እንደሚገፋ ሲናዳምጡ ይሄን ልጅ 50 ታሪፍ ሆነ ማለት ለ ታይ ወጭ ሀምለልን ማንንም ምግማት ያው አስፈዛ አይ ወጽሑ ብጣም ይከበር 50 ትርፍ እንግዲህ ማንንም ሰው መገመት ይችላል አስቤዛ ምን ያህል ማለትም አስቤዛ ነው እንግዲህ ምግብ ውሃ የለተለት ምን ፈልጎ ነገር ማለት ነው ምን ያህል እንደተወደደ ሁሉ ሰው ያውቃል እንደዚህ እንግዲህ እንዴት እንደምኖር ይላል ሁሉ ነገር ኸባሪው ወንድላጤ አብደገ ይለበለ ኸባሪው ሁሉ ነገር ተወደዋል ወንድላጤ ነኝ ምበላው ውጭ ነው እና ሁሉ ነገር ተወደዋል ኸቢሩ ኸብሩ ይሁን ይላል ሁሉ ነገር ناهم زي التقصيلو من بتعمل حاجه كان ودق لنا مخنا الى رد اندزي كقتله بتعمل ساذنال ود ادغا وسط يودق انه ادغا وسط يجبان نو اياتو يتناغرو ادغا وسط يجبان نو بزي ملكو كقتله ادغا وسط كزي باس ادغا وسط يجبان نو ادغا وسط يو اهم لجو توز لجو اني ادغا يودق مالم بقى اند حزب ادغا وسط يجبان نو አሁን ነው ጾሙና ይሄ ልጅ አሁን አንደጋ አስተውሏል ማለት ነው በዚህ ከቀጠለ በዚህ መቀጠል የለበት ለዚህ እንኳን ምን ተታገለው ለዚህም ነው እኔ ህዋሃት ነው ዋና ኢትዮጵያ የትግራይ ህዝብ ጠላት ህዋሃት ነው ይሄን ጠላት ነው የትግራይ ህዝብ ታቅፋለው እቅፍ ውስጥ ያለው ህዋሃት ነው ለዚህ ሁሉ የዳረገው ትግራይ መጥቶ የሚያሳድር ትግራይ መጥቶ የሚገዛ የለም ማንንም አይገዛም አይደለም በዚህ ባህል ያ ክፍለ ዘመን ድሮን በያለው በደርግ ባይሳሰ ጊዜ ትግራይ ተወላጅ ነበር ገዢ ከደርግም ካልሳሰ ሆነ ትግራይን ሲያስተዳድሩ ሲገዙ ነበር እነዚህ አዲስ ወጣት ግን አማራ መጥቶ ሊገዛች ነው ማን መጥቶ ሊገዛች ነው ይላሉ ለጦርነት እነዚህ የማግዷቸው ኤ ልጅ አየ በዚህ ከቀጠለ ይወጣችን በዚህ ከቀጠለ ሯችን አደጋ ውስጥ ይወደቀን ነው ይላል ከራ ድጉት ጎበ ሰው እንዲሰማው ሰው እንዲያገኝ ታሪክ በጣም አሳዝናል
እዚ ትዘሎ ኹነታት ብጣዕሚ ስለ ባኢስዎ ዘሎ ንሕና ብትዘለና ዓቕሚ በቲ ባንኪ ምዕፃዩ በቲ መንገዲ ምዕፃዩ ብኩላ ኩሉ ቲዘቕርበቱና ክንገዝኦ ዝሓሰብናዮ ክመጣጠነ ይከኣለ እዩ በማለት ላይ አንድ ልጅ ይላል ተዋ ትገጸኛ ትገጸኝ ቢሎ ይላል ከኋላ እውነታቸው ነው አሁን እነዚህ እኮ ደፍረው የተናገሩ ነው እንግዲህ ሊከተልባቸው የሚችል ነገር ስለሚያውቁ ችግር እንዲወራ አይፈልግም ህወሓት እና ይሄኛው ልጅ ምንድን ነው እያለ ያለው እንግዲህ በዚህ ከቀጠለ ሁሉ ነገር ተወዷል መንገዶች ዝጎች ናቸው አለ እውነት ነው እንዴ ከአማራ ክልል የሚገባ በወሎ አቅጣጫ በጎንደር አቅጣጫ ከትግራይ የሚወጣ በነገራችን ላይ መግባት ይችላል ከትግራይ የሚወጣ ከትግራይ የሚገባ እንደዚህ ነው ህዝቦች እየተገናኙ ህዝቦች እየተነጋገሩ አዛ ጋር አማራ ጋር ያለ ትግራይ ያለ ትግራይ ጋር ያለ እንደዚህ ነው ያ አንተ አንድ ነገር ይዘህ ብቻ ብትጠብቅ እንደዚህ ብትቆም ብቻ ምን ታደርጋለህ በመለዋወጥ እንደዛ ኑሯችን እንደዛ ነው የተያዘን ስንት አመት ይኖር ነው ይሄን መንገድ ነው ይሄን ሁኔታ ነው ህወሓት የዘጋው ይሄን ነው ህወሓት ሊሰብር እኔ ተሰብሮ አለቀ ብዬ ተስፋ አልቆርጥም አሁንም ያልተሰበረ ገና ግንኙነት ወይም ደግሞ መንገድ አለ ብዬ ነው ተስፋ ማደርገውና ይሄ ከተዘጋ ይሄ ካለ በጣም አደጋ ውስጥ ነው ነን የሚለው ይሄ ልጅ ስለዚህ በጣም እና ተሸገርና እንዴና በጣም ተሸገርና ያለ ነው ይላል እውት እንግዲህ ይሄ ትልቅ ሆቴል ነው ሰው የለም አያችሁ አይደል ትልቅ ሆቴል ነው አሁን ይሄን እውነት ይሄን ሰው ያሁን አይታችሁ አዘጋ ያለው የመለስ ፎቶ ነው እንግዲህ አንዲት ልጅ አለች ከኋላ ደግሞ የመለስ ፎቶ አለ አሁን የመለስ ፎቶ እዚህ ቤት ተቀምጦ ምን እንዴት ሰላም ይኖራል ለዚህ ሁሉ ጥንቁጥ ይዳረገ ይሄው የመለስ ዜና ፎቶ ቁጭሎ እንዴት ይገርማል እኔ መለስ እንደዚህ እንደሰባውነቱ በሰውነቱ ላይ ጥላች አለኝ እኔ መለስ ሞተ ብዬ ማጨፈርኩም ደስታ እንደዚህ እኔ ሰው ሲሞት እንኳን መለስ በፊት የሞተ ሌሎች ማበቀር የሞተ እኔ በሰው ሞት ደስ አይለኝ በማንም ሰው ይሄ እንትኖ አንደኛ ከመነተ ማንጻር እንደያ ደሞ ከወታደራዊ ባህሪም እንደዛ ነው ጣላት ጋር ሲዋጋ ተተኩሳለ ተገላለ ያ ነው በተረፈ ግን መለስ ግን ይሰራው ስራው ግን አጸያፊ ነው እሱ ዘርቶት ሄደ አሁን መለስ በመትር ላይ አይደለም ግን እሱ ፎቶ ዝቁጭ ነው አሁን ዝቤት እንደው ሰላም ቢሆን ሳሁን የመለስ ፎቶ ቤት ሰው ልጅ ያታርፋል የመለስ ፎቶ አድርገ ታታርፋለ እንዴ ስከስራለ እንጂ እስቲን ገጠል ሸራ አድርጉት ፕሪስ እናሳ እስቲ ሆቴል ምን የሚያክል ሆቴል ሰው የለውም የመለስ ፎቶ ሰቅሎበት ነው እስቲ ምን እንደምትልሽ አደው እናዳብጣት ጉድ እህ ወንበሩ ተሰቅለዋል እህ ሁሉ እድሜ ለህወሓት ህወሓት ነው ሁሉ ያደረገው ለዚህ ሁሉ መካ ያደረገው ኔትወርክ በመዕጻዩ ምስ ቤተሰብ ክንራከበ ይካልናይ ያው አብ አድለለው ቤተሰብ አው ዝለለው ቤተሰብ ከዚህ ፋዘራ ያው አዲ ኢል ነበር ከግኔ ይካልኩኝ ኔትወርክ በመዘጋቱ ከተለያየ ሰዎች ጋር ከቤተሰብ ጋር መገናኘት አልቻለም ዝግ ስለሆነ ምንም አይነት ግንኙነት የለም አባቴ አሁን አገር ቤት ነው ያለው እንግዲህ ባትገልጸው አዲስ አበባ ናቸው ወይ አንድ አገር ውስጥ ነው አባቴ እንኳን ማናገር አልቻልኩም በጣም ተቸግራለሁ ለምትሉ ያው ሀተነታ ተይገለውን ከግንኘ ካልኩ ምስማንምስ ክንጋኔ ነኸሊ ወለቲ ነኝ አክስቶቼም እና ከአክስቶች ጋር ብቻም ሳይሆን ከማንም ሰው ጋር ምንም አይነት ግንኙነት የለም ከሰው ጋር መገናኘት አይቻልም ባንክ ደገና ያው ስራህና እዚህ ኢንዱስትሪ ወለኹም ምንም ስራህ ልባልስ የለኝ ስራችን እንደምታዩት ነው ባንክም አይሰራም ይሄው ታውታላችሁ ስራው ምንም የለም እንዴት ይኖራል ህወሓት ይያለ አይኖርም ህወሓት አንተም ህወሓት አንተም ተጋሩ ህወሓት ህወሓት እናሉሲ ህወሓት ንህዝብ ትግራይ ከጥፍ ህወሓት ከማንም በላይ የትግራይ ህዝብ ለማጥፋት እስኪ 40 አመት ከሞት በስተቀር ከስደት በስተቀር ከስቃይ በስተቀር ከስንቱ ጋር ተጣጡ ከዚህ ከሻዕቢያ ጋር ከዚህ ምን ህወሓት ከማን ጋር ተጣለ አሁን ደግሞ ከኢትዮጵያውን ጋር ይመጣረሻው ድሮም ከኢትዮጵያው ጋር ጥለኛ ነው ህወሓት ግን አዳምጧት ሁሉ መከራ ይሁሉ አበሳዩ ባዶ ቤት ቁጭም ያለው ምንም ነገር የለም ወጣቶቹ ዛጋ ቁጭ ብለዋል ይወላችሁ እንግዲህ ማመራት ነው እንግዲህ በጃለ ተብሎ ሰላም ማለት ነው ዋይ ዛ የሩሰሊስ ነው አውገዛና ለመብራት የለኝ አው ዘለ መብራት የለኝ በጀነነተሪን አንጥቃ ጀነነተር ለናፍጣን ዋሉ ኩባሪዩ መብራት የለም እንደምታቁት እኛ ቤትም ያው እንደምታዩ በጀነረተር ነው የምጠቀመው ጀነረተር ራሱ ለመጠቀም ነዳጅ በጣም ውድ ነው ትላለች ሊትሮ ሜትር ሺ 150 ሺህ ዋት
ለአንድ ሌትር 100 እና እስከ 150 ላይ የሚሸጠው እንጀራ ህጥረት ነው ዳ ምግብና ዳ መስተዩ እንደምታዩት ይሄ ምግብ ቤት ነው መጠጥ ቤት ነው ግን የእንጀራ ህጥረት አለ እንጀራ የለም እንጀራ ህጥረት አለ ያለችው እንጀራ ህጥረት ነው በጣም ለተቸግርና ነና አዝናለሁ በእውነት ከልብ ያዝናለሁ አዝናለሁ እንዴት አይነት ምራይ ዘይ ትግል ህዝቢ አነ በጣም ዝገርም እዚ ሲ አንተም ሐዋተ እቶ ባብ እዚ ሰማይ ትግል ተቸግረናል ነው ያለች ነው አያችሁ ተቸግረናል ለመናገር ይከብዳል በጣም አጸገም አብሽግር ነበር ምግብ ቤት ነው ግን እንጀራም የለም እንጀራን ተቸግረናል አለች ይወላችሁ እንግዲህ ይሄን ይመስላል ቪዲዮ አጭርናት እንደልኳችሁ እንደነገርኳችሁ ግን እንዴት አነ ችግር እንዳሉ ትግራይ ወገኖቻችን የትግራይ ህዝባችን በዚህ መሐል ውስጥ እንኳን እንደዚህ እነሱ እንደዚህ ትብት እየተናገሩ እንደዚህ እየተሳደቡ እንደ ኢትዮጵያን እየተራገሙ ኢትዮጵያውን እኮ ዛሬ በትግራይ ተስፋ አልቆረጡ ኢትዮጵያውንች እኔ አብዛኛው ኢትዮጵያዊ የትግራይ ዛሬ ወገናችን ነው የትግራይ ዛሬ ወንድማችን ነው ግን የትግራይ ህዝብ ደግሞ ጾም በጾም በዚህ በጾመና ጊዜ ማየት አለበት ጣላቱ ማን እንደሆነ ወዳጁ ማን እንደሆነ ህወሓት ከማንም በላይ ለትግራይ ነው ጣላት የትግራይ ህዝብ ዛሬ በእንደዚህ አይነት ኑሮ በእንደዚህ አይነት ህይወት መገፋት መኖር ነበረበት ከወገኖቹ ከኢትዮጵያ ነጠለው እንግዲህ አስቡት በሁለት ሳምንት ውስጥ እንደዚህ አይነት ችግር በሁለት ሳምንት ባጭር ጊዜ ውስጥ እንደዚህ አይነት ችግር ገበሬው እንዲያርስ እስቲ እንዲረጋጉ ህዝቡም ይወቅልን ችግራችን ኢትዮጵያ መከላከያ ሰራዊት እስቲ እኛን ደግሞ ወተን እኒ ብሎ ሲወጣ ጭራሽ ተከትሎ ውጊያ ዛሬ እብሪት ደብረጽዮን ደግሞ አሽታችቷል በቢዮ ላይ ተናገረው እቺም እሱ ያልተረጎመ በአማርኛም ተናግሮታል ምንድን ያለው የትግራይ ህዝብ ለአማራ ህዝብ ጠላቱ አይደለም ጠላት ሆኖ ማያውቅም ወደፊትም አይደለም አለ እኔ አማራ ትግራይ ህዝብ እንደ ህዝብ ለህዝብ ጠላት ሆኖ ይሄ ደብረጽዮን ተናገረው አልተናገረው ይሄ የትግራይ ህዝብ ለአማራ ህዝብ ጠላቱ እንዳልሆነ ማንም ያውቃል አንድ አማራ ፖለቲከኛ የትግራይ ህዝብ ጠላታችን ነው ሲል ሰምቼ አላውቅም እንደው ዝም ብሎ ይሄ አንድ ሁለት ኮሜንት ማምጣውትማ እንደው በቃ ታላቅ እነዚህ ፖለቲከኞች የአማራ ኤሊቶች የሚባሉ ተነስተው ከመሬት የትግራይ ህዝብ እንደዚህ ጠላታችን ነው የትግራይ ህዝብ እንደዚህ ነው ብለው አያውቁም ህወሓት ግን የትግራይ ኤሊት ግን የትግራይ ፖለቲከኞች ግን አው እደግመዋለሁ የትግራይ ፖለቲከኞች ግን ህወሓት በለው እነ መምህር ገብረ ኪዳን በላቸው እነ መሐሪ ዮሐንስ በላቸው ለ27 ዓመት ወጣቱን አጣሞ ፈጥረውታል አማራ የሚባል ጠላት አለ ብለው በተለይ ቲፒኤልኤፍ በዚህ ነገር ብዙ ሄዷል ይሄ ብቻ እኮ አይደለም ለትግራይ ጠላት ብቻ አይደለም ህወሓት ለኦሮሞም ጠላት ነው ለሲዳማም ጠላት ነው ለብሔር ጠላት ነው ብሎ ዛሬ ግን ብሔረሰቦች ግን ጠላታቸው አማራ አይደለም ጠላታቸው ቲፒኤልኤፍ ነው የትግራይ አውጪ ድርጅት በትግራይ ህዝብ ስም 27 ዓመት የነገደ ህዝብን ለስቃይ ለመከራ ያደረገ ዛሬም ጦርነት በኢትዮጵያውን ለሻ ይከፈተ አው እነዚህ ብሔረሰቦች ጠላታቸው ማን እንደሆነ ጠንቅቀው አውቀዋል አውነት ነው የትግራይ ህዝብ አሁንም ለአማራ ጠላቱ አይደለም እንደ ህዝብ ጠላት ሆኖ ያቀም ነገ እነዚህ ህዝቦች አማራም ትግራይ አብረው እንደሚኖሩ ድንበራቸውን አፍርሰው ሰሜን ኢትዮጵያ ይሁን ምን ይሁን ብቻ አብረው እንደሚኖሩ በቋንቋቸው በባህላቸው ተከባብረው ይኖርናቸው አሁንም ወደፊትም ይኖራሉ ቲፒኤልኤፍ መቃብር ላይ ቲፒኤልኤፍ ያለ ግን መሆን አይችልም ይሄን አስምሩበት ይሄን ማንንም ትግራይ ያስምርበት ህወሓት እንዳለው ህዝብ ማህላይ ኮን ህዝብ ኢትዮጵያ ማንንም ሰብ በፍቅር ከነ ብሪልካ ህልሚ ዘይ ሐሰብ ህወሓት ለኩሉ ጸላይ ጸላይ አምሃራይ ከመጀመሪያ ካፍስል መሰረቱ አምሃሩ ዝሁሉም ደፊውም ዝሁሉ አምሃራኩ መሬቱ ይሐትነው ማንንም ትግራይ ኮ አብዱላህ አዲ ግደፎም ወቃይትሞ አማከል ሀገር ሳዕ ጎጃም ሳዕ ጎንደር ንብረት አፍሪዮም ሀብት አፍሪዮም መሬትና ኢሎም እንደውም ለተወደ አዲ ስራ ቆጭሮም ይነብሩ ነይሮም እዚ አሪዮስ ከደግሞ የአሪዮስ ቲፒኤልኤፍ ተባለ አሪዮስ ግን ንዝሁሉ ግፍዕን መከራን ዘብጽሖ ንዚ ህዝብና ህወሓት እዚ ማንንም ኢትዮጵያዊ ማንንም ትግራይ ከፈልጠለው ሁሉም ኢትዮጵያ ማቀለብ ዛሬ ሁሉ
ማንም ሰው ካማራ ጎን ወይንም ደሞ ከመከላከያ ጎን ብሎ የመጣው ቲፒኤልኤፍ ለኢትዮጵያ ጠንቅ መሆኑ ስላወቀ ነው። ይሄን አስመሩበት። የትግራይ ህዝብ ደሞ ይሄው ንሮ ይሄው ውጤቱ ይሄ ነው። እና ጌታቸው ረዳ ችግር የለባቸው ምን ችግር ይበላሉ። ከዛ ከዩኤንም ከምንም ከነሱ ችግር የለባቸው ይበላሉ ይጠጣሉ። እንኳን እዚ ጦርነት ማከተም ተምቤን ሆኖም ይበላሉ። ተምቤን ሆኖም ሙስኪ ይጠጣሉ። ተምቤን ሆኖ ሐሺሽ ያጨሳሉ። እዛ ሆኖም አይቸግራቸው። የትግራይ ህዝብ ወገኖች ግን አያቸው አይደል ወገን እንደዚህ ችግር። እኔም አሁን ተጋሩ ልብ ግዙ ተጋሩ ሱቅ ዞርኩን ተጋሩ ማጥቱም ዝም ማለት የትግራይ ተወላጆች በውጭ የምትኖሩ ስፍር ቁጥር የላችሁም። እኔ በውስጥ መስመር አታናግሩኝ። ብዙ የትግራይ ተወላጆች እኔን አጆሃው ሻምበል ጦር ነው መስራ ነው ቡጣና ተናገር በእኔ አትነግድ። እኔ ከእንግዲህ ደም ጽፍሊ በውስጥ መስመር ትግራይ እኔ አልቀበል። በቃ ከተናገር ቡጣና ተናገር በሚዳ ተፈራ። ህዝብን አድን ህዝብን ታደግ። ምንም ይመጣ ነገር የለም። እውነት ተናገር። ሐቅ ተዛሪብ ካብዝ መስይ ካደር ዚባል ምሽ አከይ እውነት ተናገር በሚሸበት ደም ለኔ መተ ጦር ነው መስራ ማተበለኝ አንተ እውነት ህወሓት የምትቃወም ከሆንክ ትግራዋይ ወጥተህ ተናገር። ለእኔ በውስጥ መሰንጀር ጦር ነው የምሰራው እንደዚህ ነው ኖ ጥሩ መስራቴ እኔ ነኝ ብትነግረኝ ምን ይጠቅመኛል? እኔ ጥሩ ነው የምሰራ የሚሉኝ ማዕት ናቸው። ግን አንተ ወጥተህ ትግራዋይ ዝም ያልክ ትግራዋይ በአሜሪካ የምትኖር እዚህ ከተማ እኳ የምትኖሩ ተጋሪ ኳላችሁ ከኔ ጋር ስትኖሩ ደውላችሁ ምስል እኛ በጣም ጽቡቅ ህወሓት ጋር ገጭ ለእኔ ብትነግረኝ ምን ይጠቅመኛል? ከዚህ በላይ ከፋ ነገር የሚመጣ እንዴ? አሁን ዘመኑ በጣም በቃ እንትን ነው። በውስጥ መስመር ሳይሆን በግልጽ ልክ እንደኛ ወጥታችሁ ተናገሩ። ከፈለጋችሁ እኔ ጋር ጋብዤ አቀርባችኋለሁ። ኤኒዌይ ዛሬ የነበረኝ ሐሳብ እንግዲህ ይሄ ነው ወገኖቼ። በተረፈ በህወሓት መቃብር ላይ የአማራና የትግራይ ህዝብ ወንድማማችነት ይቀጥላል። ለሺ አመናት ዘመናት አብረን ኖርናቸው። ማንም አያፈርሰው። በደምና በስጋ የተገመደ ነው። እኛ ድልድይ ሆነን እንደኔ አይነቶች ተጋሮች ድልድይ ሆነን ይሄን እናድሰዋለን። በህወሓት መቃብር ላይ ይታደሳል። አዎ ይታደሳል። ይሄ ምንም ጥያቄ የለውም። ጠላቱ አማራ ትግራዋይ ብሎ አያውቅም። አዎ የአማራ ጠላቱ ማን እንደሆነ ጠንቅቆ ያውቃል። ለዚህ ሁሉ መከራ የዳረገው፣ ለዚህ ሁሉ ስቃይ የዳረገው፣ ለዚህ ሁሉ ስደት የዳረገው ቲፒኤልኤፍ የተባለ ድርጅት ነው። ቲፒኤልኤፍ ሲያከትም ኢትዮጵያ ትንሳኤ ይሆናል። ከዛ በሰላም በዲሞክራሲ አብረን እንኖራለን። ከዛ የሚያስቸግር መንግስትም የጠቅላይ ሚኒስትር አብይ መንግስት ብልጽግና ሊያ መንግስት ምንም ቢያስቸግር ከዛ ኢትዮጵያኖች በአንድ ተባብረ ያስወግዱታል፣ ያስቀጥላሉ። ካስተዳደረ በደንብ ያስተዳድራል። ማንም ይሄ ያለው መንግስትም ወደፊት የሚመጣ መንግስትም ግን ቲፒኤልኤፍ ግን እጣ ፋንታ የለውም በኢትዮጵያ ፖለቲካ ላይ ኔቨር። አመሰግናለሁ ስላዳመጣችሁኝ። ብቅ እያልኩ እንዲያጫውታችኋለሁ። ዩቱቤን ሰብስክራይብ ያደረጋችሁ ሰብስክራይብ አድርጉ። እስቲ ንገሩ የወድ ሻምበል ዩቱብ ሰብስክራይብ አድርጉ በሉ። እኔ ታውቃላችሁ ሳንቲም ባገኝ እኳ እውነቴን ነው እንኳን እንደዚህ በዩቱብ ላይ አግኝቼ ዝም ብዬ እኮ አግኝቼ ከደሞዜም ከምን ከልጆች ያስቀምጬ ስንት እንደዚህ ያደረኩ አይባል። ኤኒዌይ አድርጉ ሰብስክራይብ፣ አትጎዱም። የማን ሶስት አድርጎ የለ እንዴ? ማለት የማይጠቅም ወሬ ቁም ነገር እያወራን ሰብስክራይብ አትርሱ። ወድ ሻምበል ዘብሔረ ኢትዮጵያ የቀድሞ ሰራዊት አባል እመጣለሁ፣ ብቅ እላለሁ፣ አልጠፋም። ሰላማችሁ ይብዛልኝ። አመሰግናለሁ።